ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሰን ሰበር መረጃ አለ። ካይሮ ላይ ከባድ ቁጣ የቀሰቀሰው የኢትዮጵያና ቱርክ ወታደራዊ ስምምነት። የኢትዮጵያና የቱርክ የወታደራዊ ድሮኖች አቅርቦት ስምምነት ግብጽን ማስቆጣቱ ተሰምቷል። እዚህ ላይ ዝርዝር መረጃውን ይዘንላችኋል። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። ኢትዮጵያ ቱርክ ሰራሹን ባይራክታር ቲቢ2 የተሰኘ ለወታደራዊ አገልግሎት የሚውል ሰው አልባ አውሮፕላን ወይም ድሮን ከቱርክ ለመግዛት ጥያቄ ማቅረቧን ሮይተርስ የዜና ወኪል ምንጮቹን ጠቅሶ ዘግቧል። ቱርክ ከኢትዮጵያ በተጨማሪ ሰሜን አፍሪካ የታገር ሞሮኮም ድሮኖችን ስለመሸጧ ሮይተርስ ዘግቧል። ለጉዳዩ ቅርበት ያላቸው አንድ ዲፕሎማት ሞሮኮ ባለፈው አመት ግንቦት ወር ላይ ያዘዘቻቸው የመጀመሪያ ዙር ድሮኖችን መረከቧን ገልጿል። ኢትዮጵያም ያዘዘችው ድሮንን በተመለከተ ዝርዝር መረጃ ባይኖርም ቱርክ ሰራሽ ድሮኖች ባለቤት የመሆን እቅድ አላት ብለዋል። የዚህ ድሮን የሽያጭ ስምምነት የመለዋወጫ አቅርቦትና የሰው ኃይል ስልጠናን እንደሚጨምር፣ ነገር ግን ኢትዮጵያ ከቱርክ ለመግዛት ያሰበቻቸው ድሮኖች ብዛትና ዋጋቸውን በተመለከተ ዝርዝር መረጃ ምንጮቹ እንዳልገለጹለት ሮይተርስ አመላክቷል። የድሮን ሽያጭ ውሉን በተመለከተ ኢትዮጵያ፣ ሞሮኮና ቱርክ በይፋ ያሉት ነገር የለም። በጉዳዩ ላይ አስተያየት እንዲሰጡም ለሶስቱም መንግስታት ከሮይተርስ ጥያቄ ቀርቦላቸው ምላሽ አልሰጡም። ይህ በእንዲህ እንዳለ የቱርክ ዩፋዩ የውጭ ሽያጭ አሃዞች እንደሚያሳዩት ቱርክ ባለፉት ጥቂት ወራት ወደ ኢትዮጵያና ሞሮኮ የምትልካቸው የአቪዬሽን እና የመከላከያ ቁሳቁሶች መጠን ጭማሪ ያሳይቷል። ነገር ግን እነዚህ ዩፋዩ መረጃዎች የድሮን ሽያጭ ስለመሆናቸው ግን አላመላከቱም። ከቱርክ ቃላኪዎች ጉባኤ የተገኘው አሃዝ እንደሚያሳየው ከሆነ ኢትዮጵያ በተያዘው የፈረንጆቹ አመት የመጀመሪያ 3 ወራት ወደ ሀገር ውስጥ ያስገባቻቸው የመከላከያና የአቪዬሽን ቁሳቁሶች ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር ከ203,000 ዶላር ወደ 51 ሚሊዮን ዶላር አሻቅቧል። የካይሮ ቁጣ። ኢትዮጵያ ከቱርክ ለጦር አገልግሎት የሚውል ድሮን ለመግዛት ማቀዷ በግብጽ ዘንድ ቁጣ መቀስቀሱን ሮይተርስ ጨምሮ ዘግቧል። ሁለት ግብጻውያን የደህንነት ምንጮች ነገሩኝ ብሎ ሮይተርስ እንደዘገበው ኢትዮጵያና ቱርክ ሊደርሱ የሚችሉት አንዳች ስምምነት እንዳይፈጸም አሜሪካና የአውሮፓ ህብረት ጣልቃ እንዲገቡ ካይሮ ጠይቃለች። ሶስተኛ ግብጻዊው የሮይተርስ ምንጭ እንደሚሉት ከሆነ ቱርክ ከኢትዮጵያ ጋር የትኛውንም አይነት ስምምነት ከመድረሷ በፊት ካይሮና አንካራ በጉዳዩ ላይ መምከር አለባቸው የሚል አቋም ይዛሉ። ግብጽ አባይ ወንዝ ላይ የሚገነባው የህዳሴ ግድብ ምክንያት ከኢትዮጵያ ጋር ውጥረት ውስጥ የገባች ሲሆን በሊቢያና በምስራቅ ሜዲትራኒያን ባህር ጉዳዮች ደግሞ ከቱርክ ጋር ያላት ግንኙነት የሻከረ ሆኗል። ፕሬዝዳንት አብዱል ፈታህ አልሲሲ ድንገት ህዝባዊ አመጾችን ተከትሎ የግብጽ ፕሬዝዳንት ከሆኑ በኋላ በግብጽና በቱርክ መካከል ያለው ወዳጅነት ላልቷል። ግብጽና ቱርክን በተለያዩ ጎራ ጽንፍ ካሳያዛቸው ጉዳዮች መካከል አንዱ የሊቢያ ጉዳይ ነው። ቱርክ በተባበሩት መንግስታት ዕውቅና የተሰጠውን የሊቢያ መንግስትን ትደግፋለች። ግብጽ በበኩሏ በተመድ ዕውቅና የተሰጠውን መንግስት ለመገልበጥ ብረት ያነሱትን የጦር አበጋዝ ጀነራል ካሊፍ ሻፍጣርን ትደግፋለች። የቱርክ ፓርላማ በተመድ ዕውቅና የተሰጠውን መንግስት ለመደገፍ ወታደር ወደ ሊቢያ መላኳ በካይሮና አንካራ መካከል ያለውን ግንኙነት ውጥረቱ እንዲያይል አድርጎታል። ባይራክታር ቲቢ2 ድሮን ምን ይመስላል? ምንጮች እንደሚሉት ኢትዮጵያ ለመግዛት የጠየቀችውና ሞሮኮ ደግሞ የተረከበችው ቱርክ ሰራሹን ባይራክታር ቲቢ2 የተባለውን ሰው አልባ አውሮፕላን ነው። ባይራክታር ቲቢ2 ከዋጋ አንጻር በሌሎች ሀገራት ከሚመረቱ ድሮኖች በአፈጻጸማቸውም እጅግ የተሻሉ ናቸው ይባላል። ይህ ድሮን የሚመረተው ባይራክታር በተሰኘ ኩባንያ ሲሆን ባይራክታር ቲቢ2 የሚሰኘው ድሮን ደግሞ ዲዛይን የተደረገው የፕሬዝዳንት ኤርዶሃን አማች በሆነ ግለሰብ ነው። ባይራክታር ቲቢ2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ጨምሮ በርካታ የመካከለኛው ምስራቅ ሀገራት ገዝተው ተጠቅመውታል አለያም የራሳቸው ለማድረግ ከቱርክ ጋር ውል ይዘዋል። ድሮን አምራቹ ባይካር ዲፌንስ በአሁን ወቅት ወደ 160 ባይራክታር ቲቢ2 ድሮኖችን በቱርክ፣ በኳታር፣ በዩክሬን እና በአዘርባጃን አገልግሎት ላይ እየዋሉ ነው ይላል። የፖላንድ መከላከያ ሚኒስትር ባይራክታር ቲቢ2 ድሮኖች ቃታቸውን በጦርነት ውስጥ አስመስክረዋል ሲሉ ለሀገሪቱ ራዲዮ ጣቢያ ስለመናገራቸው ሮይተርስ ዘግቦ ነበር።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ሳውዲ አረቢያ የቱርክ ድሮን የመግዛት ፍላጎት እንዳላት እንዲሁ ገልጸዋል። ባይራክታር ቲቪቱ በጦር ቀጠና ውስጥ ባይራክታር ቲቪቱ ስለስለላ ወይም የጥቃት ተልኮችን እንዲወጣ ተደርጎ የተሰራ ነው። እስከ 100 ኪሎ ግራም ክብደት ይዞ መብረር የሚችለው ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይችላል። በአምራቹ ድረገጽ ላይ እንደሰፈረው የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የሚያዝ አቅም አለው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18000 እስከ 27000 ጫማ ከፍታ ተልኮን ይወጣል። ይህ ድሮን አራት ሮኬት ወይም ቦምብ ወይም ሚሳኤል መታጠቅ ይችላል። በቅርቡ በአዘርባጃንና በአርሜኒያ መካከል በተከሰተው ጦርነት አዘርባጃን በድል እንድትወጣ ይህ የቱርክ ድሮን ጥቅም ከፍተኛ እንደነበር በተሰሩ ዘገባዎች ተገልጿል። ከዚህ በተጨማሪም ቱርክ ድሮኖቿን በሶሪያና በሊቢያ ጦርነቶች ላይ ጥቅም ላይ አውላቸዋለች። ድሮኑ በትግራይ ጦርነት በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌደራሉ መንግስት በህወሓት አማጽያን ላይ ድሮኖችን ስለመጠቀሙ የሚጠቁሙ ሪፖርቶች በስፋት ሲወጡ ቆይተዋል። ምንም እንኳን በግጭቱ የትኞቹ ድሮኖች ለየትኛው ወታደራዊ ተልዕኮ ጥቅም ላይ ይውሏል የሚለውን ማረጋገጥ ባይቻልም ጠቅላይ ሚኒስትር አብይ አህመድ ግን ድሮን በዚህ ግጭት ጥቅም ላይ ስለመዋሉ አመላክተው ነበር። የሀገሪቱ የአየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም ህዳር 2013 ዓ.ም ተመረጠ በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅት ኢትዮጵያ በዚህ ጦርነት ሰው አልባ አውሮፕላን ጥቅም ላይ እንደዋለች አረጋግጠው ነበር። ክብራን ተመልካቾቻችን በመቀጠል ደግሞ ጋዜጠኛ መሳይ መኮንን በፌስቡክ ገጹ ያስተላለፈው መልእክት ይዘንላችሁ ቀርበናል። አሜሪካ ጫናዋን ከምንጊዜውም በላይ አጠናክራ እየመጣች ነው ሲል የጻፈውን መደመጥ ያለበት ጥብቅ መረጃ እንደሚከተለው እናስደምጣችኋለን። አሜሪካ ጫናዋን ከምንጊዜም በላይ አጠናክራ እየመጣች ነው። ሰሞኑን እየተካሄደ ባለው ጦርነት የውሃት ነገር ረብሾታል። ከመንግስት ምንም አይነት መረጃ ባይገኝም ሾልከው ከሚወጡ መረጃዎች መረዳት እንደሚቻለው ውሃት በሁሉም ግንባሮች እየተቀጠቀጠ ነው። ከሰማይ ከምድር በሚወነጨፍ የኢትዮጵያ መከላከያ ሰራዊት እሳቶች የሰው ኃይሉና የመሳሪያ አቅሙ በከፍተኛ መጠን ከጥቅም ውጪ ሆነውበታል። የኢትዮጵያ መንግስት በዚህ ዙር የጀመረው የመልሶ ማጥቃት እርምጃ ህወሓትን ከገጸ ምድር ለማጥፋት እንደሆነ ይነገራል። በህወሓት በኩል በእንግሊዘኛ ተወረርን፣ በትግርኛ ዜና ሀውት፣ በአማርኛ ከተሞችን ተቆጣጠርን ፕሮፓጋንዳው አልተቋረጠም። አሜሪካ የህወሓት የድል ወሬ መሬት ላይ እንደሌለ ታውቃለች። ሁኔታውም አላማራትም። በጥፍር በጥርስ ጭምር በአጭራና ነክሳ ልታድነው የተማማተችለት ህወሓት እስከ ወዲያኛው ሊሰናበት እንደሆነ ተረድታለች። የመጨረሻውን የኢትዮጵያ መንግስት ማንበርከካ ይሆናል ብላ ያቀደችውን እርምጃ ልትወስድ መሆኗን ፍንጭ ሰጥታለች። የኢትዮጵያ መንግስት ዝምታ መርጧል። የተካሄደ ስላለው ጦርነት መረጃ ከመስጠት ተቆጥቧል። የህዝብን መረጃ ከማግኘት መብት ጋር ካየን መንግስት ዝምታ ትክክል እንዳልሆነ ይገባናል። ይሁንና ለምን ከዚህ ውሳኔ ለመድረስ እንደተፈለገም ምክንያት ይኖራል ብሎ መገመት ይቻላል። የህወሓት የድል ፕሮፓጋንዳ ከጣርና ሲቃይ መነጨ በደም ስካር ውስጥ ሆኖ የሚደረግ የነፍስ ውጪ ግቢ ትንቅንቅ ስለመሆኑ በግሌ ጥርጣሬ የለኝም። የአሜሪካ አፍጣና አግጣ የመምጣቷ ነገር የሚያመላክተውም የህወሓትን በአሸናፊነት መገስገስ ሳይሆን በተቃራኒው ወደ ማይቀረው ሞት እየተንደረደረ በመሄድ ላይ መሆኑን ነው። እንደ ህወሓት ፕሮፓጋንዳ ቢሆንማ ኖሮ ይህን ጊዜ አሜሪካ ስለ ማዕቀብ ማስፈራሪያውን ከማሽጎድጎድ ይልቅ ድምጿን አጥፍታ የህወሓትን የአዲስ አበባ ምኞት እውን ለማድረግ በስውር መንገድ በመጥረግ ትጠመድ ነበር። ረቡዕ ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ አሜሪካን የኢኮኖሚ ቅጣት ኢትዮጵያ ላይ ለማሳረፍ ከጫፍ መድረሷን በማስጠንቀቅ አስታውቋል። ዛሬ የአሜሪካ የንግድ ተወካይ ለአፍሪካ ሀገራት አሜሪካን ከሰጠችው ከቀረጥ ነፃ የሆነ ምርቶችን የማስገባት እድል ወይም አጓ ዝርዝር ውስጥ ኢትዮጵያን በተመለከተ ውሳኔ በቅርቡ ይፋ እንደሚሆን ገልጿል። ሰሞኑን የአሜሪካን የውጭ ጉዳይ ሚኒስትሩ አፍሪካውያንና አውሮፓውያንን በቪዲዮ ኮንፈረንስ ጠርተው የኢትዮጵያ መንግስት እጅ ለመጠምዘዝ ስለሚቻልበት መንገድ መምከራቸው የሚታወቅ ነው። አሜሪካ እረፍታታለች። ከመቃብር ፈንቅላ ህይወት ዘርታ ቆሞ እንዲሄድ የረዳችው ህወሓት ዳግም ወደ መቃብር እንዳይገባ ከፍተኛ ትንቅንቅ ውስጥ ገብታለች። የሀገር ሉዓላዊነትና የኢኮኖሚ ተጠቃሚነት በሚዛን ላይ ተቀምጠዋል። የሀገር ክብርና ኩራት ከቁስ ነገሮች ጋር ለምርጫ ቀርበው ከኢትዮጵያውያን ፊት መጥተዋል።
ኢትዮጵያ ሁነኛ የታሪክ ምዕራፍን ተጠግታለች። በዚህ ዘመን የምትወስደው እርምጃ የመጪውን ትውልድ እድል ጣፋንታ የሚወስን ነው። የሀገር ሉዓላዊነት ወደ ጎን አድርጋ የኢኮኖሚ ተጠቃሚነትን ከመረጠች የልጆቻችንና የልጅ ልጆቻችን ህይወት በመራባያን መዳፍ ውስጥ ገብቶ በእጃዙር ቅኝ ግዛት ቀንበር ሲማቅቆ የሚኖር ይሆናል። ክብርና ኩራታችንን ለቁስ አሳልፈን የምንሰጥ ከሆነ ኢትዮጵያ የምትባል ሀገር በካርታ ላይ በአጽማ ቆማ የምትታይ ህይወት የሌላት ማንንም እየተነሳ የሚረግጣትና የሚያሽከረክራት ሀገር ሆና ትቀራለች። ምርጫው ግልጽ ነው። ሌላ በአማካይ የሚታይ አማራጭ ፈጽሞ የለም። ነጭና ጥቁር እንጂ ግራጫ የሆነ ምርጫ አልቀረበም። የኢትዮጵያ መንግስት እስካሁን ባለው አቋሙ የሀገር ሉዓላዊነትን መርጧል። የኢትዮጵያን ክብርና ኩራት ለማስከበር እስከ ቀራኒው ድረስ እንደሚዘልቅ አስተውቋል። ለስንዴ እርዳታ ተብሎ በልጓጭ የሚሰጥ የኢትዮጵያ ክብር እንደማይኖር ፈርጠም ባለ ሁኔታ ምላሹን ሰጥቷል። የትኛውም የምራባውያን አርጡሜ እንደማያስጎነብሰው በግልጽ ቋንቋ ሳውቋል። በኢትዮጵያ ቆይታዬ ከክልል ፕሬዝዳንቶች ጀምሮ ያነጋገርኳቸው ሚኒስትሮች በአንድ አይነት ስሜትና መንፈስ የኢትዮጵያን ክብር ለማስጠበቅ ቁርጠኛ አቋም ላይ መሆናቸውን አረጋግጫለሁ። በአንዲት ቅጽበታዊ አጋጣሚ ያገኘኋቸው ጠቅላይ ሚኒስትር አብይ አህመድም መንግስታቸው በምራባውያን ጫና የሚንበረከክ እንደማይሆንና የኢትዮጵያ የግዛት አንድነትና ሉዓላዊነት ለማረጋገጥ ከመንግስቱም በላይ በጠንካራ ቁመና ላይ እንደሚገኙ ገልጸውልኛል። ይህ የመንግስት አቋም እስከመጨረሻው የሚቀጥል ከሆነ ኢትዮጵያ ሁለተኛውን የአድዋ ድል ታሪክ በመድገም የእጃዙር ቅኝ ግዛትን በማሸነፍ ለመላው ጥቁር ህዝብ አርአያነቷን ታረጋግጣለች። የተወደዳችሁ የታማኝ ሚዲያ ቤተሰቦች ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች እስክንመለስ መልካም ቆይታ።